ሰላም ጤና ይስጥልኝ። የኑሮ በዘሬ ቤተሰቦች እንደተለመደው ሁሉ ለእናንተ ጠቃሚ ናቸው ያልናቸውን ነጥቦች በዛሬው ቪዲዮ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ። በዛሬው ፕሮግራማችን ለስኳር በሽታ አደገኛ የሆኑ ምግቦች፣ የስኳር ህመምተኞች ሊያስወግዱት የሚገባ 10 የምግብ አይነቶችን እንመልከት። አብዛኞቻችን ካለን የአኗኗር ስርዓትና አቅም አንጻር የስኳር መጠንን ቀድሞ ባለማወቅና ሳንገነዘብ መጠኑን ከፍ የሚያደርጉ ለተጓዳኝ ህመሞች የሚዳርጉን ምግቦችን እንመገባለን፣ ጤናችንንም አደጋ ላይ እንጥላለን። ስለዚህ እነዚህ ምግቦች በማስወገድ ጤናችንን መጠበቅ ይኖርብናል። 1. ነጭ ዳቦ። ነጭ ዳቦ በውስጡ ካለው ነጭ ዱቄት አማካኝነት የስኳር መጠን ይጨምራል። በዚህ የነጭ ዱቄትም ፓስታና ዳቦዎች ይዘወተራሉ። እነዚህ በአፋጣኝ ውስጣቸው ባለው ካርቦሃይድሬት አማካኝነት በደም ውስጥ ያለን የስኳር መጠን ይጨምራል። ስለሆነም ይህ ለስኳር ህመምተኞች በጣም ጎጂ ነው። 2. ወተት። በወተት ውስጥ ባለው ከፍተኛ የሆነ ስብ አማካኝነት ደም ውስጥ ላለ የስኳር መጠን ጎጂ ነው። በደም ውስጥ ያለን ኮሌስትሮልና ግልኮስ መጠንን በመጨመር ለልብ በሽታ እንዲሁም ለተጓዳኝ በሽታዎች ያጋለጣል። 3. ነጭ ሩዝ። ነጭ ሩዝ በውስጡ በያዘው አነስተኛ የካርቦሃይድሬትና ፋይበር ንጥረ ነገር አማካኝነት እንዲሁም ቶሎ የሚፈጭ ምግብ በመሆኑ በደም ውስጥ ያለን ግልኮስ ያጠቃል። ለተሻለ የጤና ጥቅም እንዲሁም የስኳር መጠን ለመቆጣጠር ቡኒ ሩዝ መጠቀም ያስፈልጋል። 4. ድንች። ድንችን በምግብ ስርዓት ውስጥ መጠቀም በስኳር ህመም ለተጠቁ ሰዎች ከፍተኛ ጉዳት ያስከትላል። ድንች በውስጡ ያለው ካሎሪ መጠን ከፍተኛ ከሆነ ድንች በሚፈጭበት ወቅት ካርቦሃይድሬት ወደ ግሉኮስ ይቀየራል። ይህም በደም ውስጥ ያለን የስኳር መጠን ከፍ በማድረግ ለአደጋ ይዳርገናል። 5. የፍራፍሬ ጭማቂ። የፍራፍሬ ጭማቂ ውስጡ ባለው የስኳር መጠን ምክንያትም በደም ውስጥ ያለን የግልኮስ መጠንን ይጎዳል። በተጨማሪም ይህንን በየቀኑ መጠቀም ሁለተኛው አይነት ለሚባለው የስኳር በ18% እጥፍ ያሳድገዋል። 6. ዘቢብ። ሌላኛው ለስኳር በሽታ አደገኛ ከሆኑ ምግቦች አንዱ ዘቢብ ነው። ይህ ጣፋጭ ምግብ በፋይበር የበለጸገ በመሆኑ የግልኮስ መጠንን ያጠቃል፣ ለስኳር ህመምተኞች አደጋ ያለው አድርጎታል። 7. ድንች ጥብስ። በየትኛውም አጋጣሚ በጣም የተጠበሱ እንደ ድንች ያሉ ምግቦችን ማስወገድ ያስፈልጋል። ይህም የተጠበሰ ድንች ለስኳር ህመም አደጋ አለው። በውስጡ ባለው ዘይትና አነስተኛ ካርቦሃይድሬት አማካኝነትም የስኳር መጠንን ከፍ ያደርገዋል። በመሆኑም በደም ውስጥ ጎጂ የሆነ ኮሌስትሮል እንዲኖርም ያደርጋል። 8. ኃይል ሰጪና ለስላሳ መጠጦች። የስኳር መጠናቸው ከፍ ያሉ ለስላሳና ኃይል ሰጪ መጠጦች የስኳር መጠንን ከፍ ማድረግ አደጋ ላይ ይጥላሉ። ዝቅተኛ የሆነ የካሎሪ መጠን በመኖሩም ለውፍረት ይዳርጋል። ከውፍረት ጋር ተያይዞም የስኳር መጠንን በከፍተኛ ሁኔታ ይጨምራል። 9. አርቲፊሻል ማጣፈጫዎች። እንደ ጆሊ ጁስ ያሉ ማጣፈጫዎች በከፍተኛ መጠን በደም ውስጥ ያለን ግሉኮስ ያጠቃሉ። ይህም የስኳር መጠንን ይጨምራል። 10. ጮማ ወይም ከፍተኛ ስብ የተሞላበት ስጋ። የበሬና የላም ስጋ ላይ ከፍተኛ ስብ ወይም ጮማ የተሞላበት ከሆነ ለስኳር በሽታ አደገኛ በመሆኑ አመጋገብ ላይ ጥንቃቄ ማድረግ ያስፈልጋል። በተጨማሪም ለልብ በሽታ የመጋለጥ እድልን ያሰፋል።